Ashe ye zari chapter 3 artificial intelligence artificial intelligence malet indit machine tatakme solid brain gar we demo and machine dedicated in the solid yemiasu yemisaman lewsanin dia kam yadirg malet no Artificial intelligence is a branch of computer science which is dedicated human being like machine or demo which create intelligent machine which can behave like human beings, think like human, able to make decisions. By nature, intelligence is also intelligence and one to intelligence mallet. Ability to acquire and apply knowledge. Knowledge mallet demo. Information acquired through experience management. Experience management is a knowledge game, so exposure training management. So let's see artificial intelligence management is the same as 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 the same program as the programming as the same as the code as the case of code execute አድርጎ you know ምን ማድረግ እንደሚችል ታውቃለህ ማለት ነው ከመጀመሪያው ግን አርቲፊሻል ኢንተለጀንስ ላይ ማውቃችን just like human being ማለት ነው በራሱ መንገድ ያሰራል በራሱ መንገድ ይሰራል ማለት ነው just like human brain machine can behave or mimic like human being ማለት ነው ይሄ ማለት ያው አርቲፊሻል ኢንተለጀንስ ማለት ነው ማለት ነው ስለዚህ አርቲፊሻል ኢንተለጀንስ ወይ ደግሞ ኢንተለጀንስ ኢንተለጀንት ኮምፒውተር ማለት አቢሊቲ ኦር ሪዝን ምክንያታዊ ነው ይማራ ችግሮችን ማፍታት ይችላል በራሱ ፐርሰፕሽን ወይ ደግሞ አዌርነስ ማለት ነው ኢንቫይሮንመንቱን አካባቢውን ያሉትን ሰዎች መረዳት ማወቅ ቋንቋዎችን ለምሳሌ ናውዴስ ብዙ ሊንግዊስቲክ natural language processing artificial intelligence which are በተለያዩ ፊልዶች ማለት ነው ስለዚህ ይሄ intelligence የምንለው በartificial intelligence ውስጥ ያለው compose የሚያደርጉት እነዚህ ነገሮች ናቸው ሌላው ምንድነው advantage artificial intelligence ለምሳሌ ብዙ አይነት advantage አለ ለምሳሌ high accuracy ማለት because of it is a machine እንደመሆኑ መጠን ከሰው ልጅ በተሻለ በአጭር ደቂቃ ወይም በአጭር ሰዓት ውስጥ አኩሬስ ማለት ፍሪ ፍሮም ኤረርስ እንደ ባያስ ማለት ነው አንደኛ አዳላ አንደኛ ኤረር ከሰው ልጅ ኤረር ጋር ስናጸዛቸው በጣም ልዩነት አለ ማለት ነው ስፔሻሊ አንድ ዳታ ደግሞ አኩሬት የሆነ መረጃ አገኘን ማለት we can easily ትክክለኛ ውሳኔ መወሰን ይችላል ማለት ነው high accuracy with a fair error artificial intelligence machine or system are prone to fewer errors ከሰዎች ጋር ስንነጻጸር እንደ high accuracy as takes decision as per pre experience or information ማለት ነው ሌላው high speed ማለት just as we know machine with the more computer artificial intelligence system can be a very high speed and fast decision making because of artificial intelligence system can be chess champions chess game nowadays and we were talking about artificial intelligence and chess it would be more ብዙ ፕሮግራሞች አሉ በዚህ ተሰሩት ስለዚህ አንደኛው high speed ነው can process within a fraction of second and then ነገር በጣም ለሰው ልጅ maybe ብዙ ሰዓታት ሊፈጅብን የሚችል አንድ ነገር ለማሰብ ግን artificial intelligence can process within a fraction of second and as well as and the fast decision making because of an artificial intelligence system can be just like that marathon lelaw advantage of artificial intelligence high reliability because it's highly reliable and can perform the same action multiple times with high accuracy you know reliable marat can do things again and again so chaw lemsale bore didakmawal sami salachwal ለምሳሌ በሰው ብዙ ባህሪ ሊናሳይ ይችላል አንድ ነገር ግን በአርቲፊሻል ኢንተለጀንስ አንደኛው ሪላቢሊቲ ማለት ካንዱ ዘ ሴም ቲንግ
again and again without saying I'm bored or I'm tedious ማለት ነው። ስለዚህ one of reliability vela artificial intelligence advantage ነው ማለት ነው። Useful for risk care ለምሳሌ ፈንጂና ማከም ለምሳሌ ለሰው ልጅ በጣም ከባድ ነው ጣሪያ ላይ ለመሄድ በጣም high risk area ቦታ ላይ artificial intelligence ብንጠቀም በጣም ቀላልና ጥሩ መንገድ ይሆናል ማለት ነው። can be helpful in situations such as defusing a bomb, exploring the ocean floor where to implement human can be at risk, especially searching risk በሆነ ቦታ ላይ ለምሳሌ risk የራዎች nowadays search ሲቀጠር በጣም ብዙ ዋጋ ብዙ cost ያወጣል። again if you use an artificial intelligence machine ብንጠቀም easily አንደኛ perfectly ወይ ደግሞ within a good accurate we can use ማለት ነው። ሌላው ዲጂታል አሲስታንት ነው። አድቫንቴጅ አርቲፊሻል ኢንተለጀንስ ዲጂታል አሲስታንት can be a very useful to provide digital assistant to user such as artificial intelligence technology currently used by various e-commerce website to show the product as per customer requirements ማለት ነው። ልክ ዩቲዩብ ላይ አይታችሁ ከሆነ የሆነ ሙዚቃ የሚሆን የሆነ ትምህርት የሆነ ነገር ስትከፍቱ ሪኮመንድ ያደርጋሉ። በዚህ በኩል based on your interest ሊሆን ይችላል። ያው ለምሳሌ የሆነ ስለ ጫማ ከፈለጋችሁ ስለ ጫማ ሌሎች የተለያዩት ነገሮችን based on interest ሸው ያደርጋል ማለት ነው። Netflix ላይ ለምሳሌ የሆነ ፊልም ካያችሁ ሌላ ያንን የሚመስል ፊልሞችን ያመጣላችሁ ማለት ነው። So digital assistant can be very especially የሆነ ፊልም ማየት ከፈለጋችሁ ከእናንተ የምትጠበቀው የመጀመሪያ አንድ ፊልም የምታውቁት ፊልም ካለ ስለዚህ ያንን ፊልም ከሰሩት ሰዎች ጋር ወይ ደግሞ ከዛ ፊልም ጋር የሚመሳሰሉ ሌሎች ካሰጡት ኮመንት አንጻር እንደዛ አድርጎ አሲስት ያደርገናል ማለት ነው። ዚስ ኢዝ ኦልሶ አናዘር የአርቲፊሻል ስሮ ለርኒንግ ስሮ ኤክስፒሪየንስ እነዚህን ኮምፔር አድርጎ ሊያወጣልን ይችላል ማለት ነው። ሌላው አድቫንቴጅ ኦፍ አርቲፊሻል ኢንተለጀንስ ዩስፉል አስ ፐብሊክ ዩቲሊቲ can be very useful for public utilities such as self-driving car which can make our journey safer and hassle-free, facial recognition for security purposes, natural language processing for search engines, for spelling checkers and for assistant like share, for translation like could translate, etc. for public self-driving car ያንዳንዱ ትራፊክ ጃሞችን በየት በኩል መሄድ እንዳለበት በየትኛው በኩል ሰው ይኖር አይኖር ሴንስ ያደርጋል። ለምሳሌ ኢንተርኔት ኦፍ ቲንግስ ሰልፍ ድራይቪንግ ማለት ከኢንተርኔት ኦፍ ቲንግስ ውስጥ አንዱ ወይ ደግሞ ሪአክቲቭ አርቲፊሻል ኢንተለጀንሲ ከምንለው አንዱ ነው። ወይ ደግሞ ሊሚትድ ሜሞሪ እንለዋለን። ሊሚትድ ሜሞሪ የተባለበት ምክንያቱም እዛ ጋር ያሉትን ነገሮችን ሴንስ በማድረግ ከነዛ ለርን በማድረግ ነው ዲተርማይን የሚያደርገው ማለት ነው። ስለዚህ አወር ሴፍ safe our journey and hassle free natural so for security purpose detect ያደርጋል። natural language processing ለምሳሌ ጉግል ላይ በጣም በተደጋጋሚ አውስቲ ለሚጠቀሙት ፍላይት ለነሱ ራሱ ብዙ ጊዜ ሰዎች አይኖሩም ለሰዎች የሚመልሱት እነዚህ artificial intelligence ሲሆኑ ላንጉጆችን ፕሮሰስ የሚያደርጉ natural language processing ናቸው ማለት ነው። ሌላው እነዚህ አድቫንቴጆች ሲሆኑ ዲስአድቫንቴጅ ለምሳሌ ሃይ ኮስት ነው። ተርምስ ኦፍ ሃርድዌር አንድ ሶፍትዌር ሪኳየርመንት አርቲፊሻል ኢንተለጀንስ ኢዝ ቬሪ ኮስት አስ ሪኳየር ሎትስ ኦፍ ሜንቴናንስ ቱ ሚት ካረንት ኦር ኒው ሪኳየርመንትስ ምክንያቱም ለምሳሌ እንዳሁን ለምሳሌ እኛ ሰውን ብትወስድ እጆች፣ እግሮች፣ አይን፣ ግንባር፣ ፍሌክሲቢሊቲ እነዚህ ምክንያቱም because it came from machine hardware as well as software እነዚህን ኦልሞስት ሲሚላር ያሉት እና እንደ ሰው ፍሌክሲብል የሆኑ ሃርድዌር እና ሶፍትዌሮችን ማግኘት ትንሽ ከባድ ነው። እንደገና ደግሞ ሶፍትዌሮችን ፕሮግራም ሲደረጉ ሜቢ ካሉት ሰዎች ውስጥ በጣም የተሻለ ሰው ወይ ደግሞ አንድ አይነት ኤሪያ ላይ ስማርት የሆኑ ሰዎችን ጭንቅላት በመጠቀም ወይ ደግሞ የአንድ ሰው ጭንቅላት ለመጠቀም ስለሆነ እነዛ ነገሮች ራሱ ስቲል አንዳንድ ክፍተቶች አሉ፣ ግን በጣም ኮስቲ ናቸው።
ሌላው ካኖት ቲንክ አውት ኦፍ ዘ ቦክስ ነው። ምክንያቱም እኛ በሰጠነው ልክ ነው መስራት የሚችለው ማለት ነው። ኢቭን ዊ አር ሜኪንግ ስማርት ማሽንስ ዊዝ አርቲፊሻል ኢንተለጀንስ በት ስቲል ዘይ ካንት ወርክ አውት ኦፍ ዘ ቦክስ አዝ ሮቦት ዊል ኦንሊ ዱ ዘ ወርክ ፎር ዊች ዘይ አር ትሬንድ ኦር ፕሮግራምድ። ሪቦት እና አርቲፊሻል ኢንተለጀንስ ልዩነት አላቸው በነገራችን ላይ። ሮቦት ማለት ዋንስ ዩ ፕሮግራምድ በዛ ፕሮግራም መሰረት ነው። አርቲፊሻል ኢንተለጀንስ ትንሽ ከሱ ፍሌክሲብል ነው ግን ቢሆንም ስቲል ከአውት ኦፍ ፒክ ቦክስ ሌሎች በቻፕተር ዋን ላይ እንዳወራ ነው ኢመርጂንግ ቴክኖሎጂ ውስጥ አንዱ ዊች አር ኤክስፔክትድ ቱ ቢ አቬለብል ዊዝን ከአምስት እና በአስር አመት ውስጥ ሊሰሩ እና አሁን እንደ ሀሳብ ደረጃ ያሉት ምናልባት አውት ኦፍ ቦክስ የሚያስቡ ሊኖሩ ይችላሉ። እስካሁን የተሰሩት አርቲፊሻል ኢንቴሊጀንሲስ ቨንዞ ዚ አር ስማርተር ቢሆኑም ስቲል ስኖት ካንኖት ወርክ አውት ኦፍ ዘ ቦክስ ማለት ነው። ሌላው ኖ ፊሊንግ አንድ ኢሞሽን እስካሁን የነበሩት አርቲፊሻል ኢንቴሊጀንሶች በእርግጥ በዚህ ደረጃ ላይ አዌራንስ ላይ ኢሞሽን ወይ ደግሞ ስሜት ባህሪ እነሱ ነገር ላይ እስካሁን እየተቀደበት ያለ እንጂ የተሰራ አይደለም። አርቲፊሻል ኢንቴሊጀንስ ማሽን ካን ቢ አን አውትስታንዲንግ ፐርፎርመር በት ስቲል ዳዝ ኖት ሃቭ ዘ ፊሊንግ ሶ it cannot make any kind of emotional attachment with human and may sometimes be harmful for users if the proper care is not taken. So scoundrels in the soul, for example, so yaznal, so ikahwal, so idasatal, na inya simetan talawawaj nacho, bergit zidaraja, minim outstanding performer bihonum, zidaraja aldarasal malithu. ሌላው የአርቲፊሻል ኢንቴሊጀንስ ዲስአድቫንቴጅ ኢንክሪስ ዲፐንደንሲ ኦን ማሽን። ምክንያቱም አሁን ናውዴስ ብንወስድ ሰው ሞልሞስት ዲፔንደብል እየሆነ ነው። ምክንያቱም ሁሉም ነገር ለምሳሌ ስማርት ሲቲ፣ ስማርት ሆም፣ እነዚህ ነገሮች ኦልሞስት ዊዝ አንክሪመንት ኦፍ ቴክኖሎጂ ፒፕል አር ጌቲንግ ሞር ዲፔንደንት ኦን ዲቫይስ ን ሄን ዘ አር ሉዚንግ ዘር ሜንታል ካፓቢሊቲ ብን ግን አሁን በተለይ እናንተ ራሱ ተዝዶ የሆነ ነገር ድምር እንኳን ለማባዛት ለማካፈል ከጭንቅላታችሁ ልክ ካልኩሌተራችሁን ስልካችሁን ነው የምትጠቀሙት ማለት ነው። ስለዚህ በጊዜ ሂደት ኢንክሪስ ዲፔንደንሲ ኦን ማሽን ያመጣል ማለት ነው። ሌላው ኖ ኦሪጂናል ክሪኤቲቪቲ። ምክንያቱም ቅድም እንደተነገርኳቸው አርቲፊሻል ኢንቴሊጀንሲ የአንድ ሰውን ጭንቅላት ሊሆን ይችላል የተወሰኑ ሰዎችን ወይ ደግሞ ዋት ዊ ካን ኢማጂን ፊቸር እንደዚህ ቢሆን ሰው በህልም ያየ ነው ሊሆን ይችላል ማለት ነው። አሱማን አርሶ ክሪኤቲቭ ን ካን ኢማጂን ሰምኒ አይዲያ ስቲል አርቲፊሻል ኢንቴሊጀንስ ማሽን ካንኖት ቢት ዲስ ፓር ኦፍ ሁማን ኢንቴሊጀንስ ን ካንኖት ቢ ክሪኤቲቭ ን ኢማጂኔቲቭ አያደርግም ማለት ነው። ሌላው ሂስትሪ ኦፍ አርቲፊሻል ኢንቴሊጀንስ። እነዚህ ሂስትሪ ኦፍ አርቲፊሻል ኢንቴሊጀንስ በጣም ብዙ ናቸው። እዚህ ላይ የተወሰኑትን ለማሳየት እሞክራለሁ። መጀመሪያው ፓርት ማቹሬሽን ኦፍ አርቲፊሻል ኢንቴሊጀንስ ነው። 1943 እስከ 1952 ያሉት ነው። ዘ ፈርስት ወርክ ዊች ኢዝ ናው ሪኮግናይዝድ አስ አርቲፊሻል ኢንቴሊጀንስ ደን ባይ ዋረን ማክሮን እንደ ወርልድ ፒስ 1948 እነሱ ምንድናቸው? ሞዴል ኦፍ አርቲፊሻል ኒውራል ነው። እና ስቲል አሁን አርቲፊሻል ኢንቴሊጀንስ ውስጥ በማሽን አንደኛው ማሽን ለርኒንግ የሚባለው አለ። የአርቲፊሻል ኢንቴሊጀንስ እሱ ሞር በዳታ ፕሮሰሲንግ ላይ ነው። እንደገና ኒውራል ኔትወርክ ወይ ደግሞ የሰው ልጅ ብሬንን ኒውራል እንዴት እንደሚሰራ የሚያጠና ነው። እዚህ ጋር አይዲያ ነው ወይ ደግሞ እንደ ሀሳብ ደረጃ የተፈጠረበት ጊዜ ነው። በ1949 ደግሞ ዲሞንስትሬት አፕዴቲንግ ሩል ፎር ሞዲፋይንግ ዘ ኮኔክሽን ስትሬንግዝ ቢትን ኒውራልስ ኢስ ሮል ኢስ ኖ ኮሊንግ ሀቢት ለርኒንግ የሚል ነው። በሰው ልጅ አእምሮ እና በማሽን መካከል ያለውን ኦልሞስት ጋፖቹን ወይ ደግሞ ያየበት ሁኔታዎች ነው። በ1950 አለን ቱሪንግ እንግሊሽ ማቴማቲሽያን እንደ ፖይን ማሽን ለርኒንግ ኢን 1915 አለን ቱሪንግ ፐብሊሽስ ኮምፒቲንግ ማሽነሪ ኤንድ ኢንቴሊጀንስ ኢን ዊች ሂ ፕሮፖዝ ኤ ቴስት ካን ቼክ ዘ ማሽን አቢሊቲ ቱ ኤግዚቢት ኢንቴሊጀንት ቢሄቪየር ኢኩቫለንት ቱ ሁማን ኢንቴሊጀንስ ኮልድ ቱሪንግ ቴስት ነው። ይሄ ቱሪንግ ቴስት ለምሳሌ ወንድ ነው ሴት ነው? አሁን ለምሳሌ በወንድና በሴት መካከል ያለው ልዩነት ለመለየት ኢዚሊ በቪዥን ቀደም እንደነገርኳችሁ አርቲፊሻል ኢንቴሊጀንሲ በቪዥን ሊሆን ይችላል፣ በሪዝኒንግ ሊሆን ይችላል።
ብዙ ናቸው ብዙ ናቸው ቲሪንግ ቴስት አለ ለምሳሌ ነገሮችን ኮምፒውተር በማድረግ አይደንቲፋይ በማድረግ ማለት ነው። ይሄ መጀመሪያው ማቹሬሽን ፔሪድ ይባላል። ሁለተኛው በርዝ ኦፍ አርቲፊሻል ኢንተለጀንስ ከ1952 እስከ 1956 ያለው ነው። ዘይብ አን አለን ኒለን እንደ ሃርቫርድ ሲሞን ክሬትድ ዘ ፈርስት አርቲፊሻል ኢንተለጀንስ ፕሮግራም ለመጀመሪያ ጊዜ ፕሮግራም እና በፊት የነበሩ ዴዲኬትድ የሆኑ ማሽን እንትኖች ቢሆኑ ይህኛው አስ ፕሮግራም ሎጂክ ቲዎሪስ አሁን ለምሳሌ መጀመሪያው በርዝ ኦፍ አርቲፊሻል ኢንቴሊጀንስ የሚባለው ሎጂክ ቲዮሪ ይሄ ምንድን ነው የሚሰራው? ከ38 እስከ 52 ማቴማቲክስ ቴረሞችን ቱ ፋን ኒው እንደ ኢንቴሊጀንት ፕሩፍ ፎር ሰም ቴረሞችን የሚሰራ ነው። ያ ማለት ኦልሞስት በሰው አይምሮ ውስጥ የሚሰራው ሎጂክ ቲዮሪስት ነው። በ56 ወር አርቲፊሻል ኢንቴሊጀንስ ፈርስት አዶፕትድ አሜሪካን ኮምፒውተር ሳይንስ ጆን ማካርቲ። በነገራችን ላይ ጆን ማካርቲ ነው ይህ መጀመሪያው አስ ዲሲፕሊን ስኮላር ወይ ደግሞ እንደ ትምህርት ፈርስት ድራፍት ሰርቶ ወደ ደርትማስ ኮንፈረንስ ላይ ማለት ነው በ1956 ፎር ዘ ፈርስት ታይም ስኮይንድ አስ አን አካደሚክ ፊልድ አት ዛት ታይም ሃይ ሌቨል ኮምፒውተር ላንጉጅ ሰች አስ በዛ ዘመን የነበሩት ኮምፒውተር ላንጉጅ ፕሮግራሚንግ ላንጉጆች ላይክ ፎርትራን፣ ሊስፕ፣ ኮቦል ናቸው። ኮመን ቢዝነስ ኦሪየንትድ ላንጉጅ ወር ኢንቨንትድ አንድ ኢንቱዚዝም ፎር አርቲፊሻል ኢንተለጀንስ ዋዝ ቬሪ ሃይ አት that time but as had but I'm going to go back to that line you know the golden years in Suezim that emphasized on developing algorithms that can solve mathematical problems. Joseph Isbam created the first chatbot in 1960s which was named as Elza chatbot manet is a software application used to conduct an online chat conversation via text or text to speech ሊሆን ይችላል። የቻትቦት ሶፍትዌር ኦን አፕሊኬሽን ዩዝድ ፎር ኮንዳክት ኦንላይን ቻት ለማድረግ ይመልስላል ማለት ነው። ኤልዛ የምትባለው የመጀመሪያው ቻትቦት በዚህ ጎልደን ኢርስ የሚባለው በ1956 ከ74 የተሰራችው አን ኤርሊ ናቹራል ላንጉጅ ፕሮሰሲንግ ነው። ኮምፒውተር ፕሮግራም ክሬትድ ፍሮም በዛ ዘመን የሚገርማችሁ እብን ሰዎች ኮምፒውተር መሆኑን እንኳን መለየት እስኪያቅታቸው ነበር። ኦልሞስት ናቹራል ላንጉዌጅን ፕሮሰስ የምታደርግ ነበረች እና ኤምአይቲ አርቲፊሻል ኢንቴሊጀንስ ላብራቶሪ ውስጥ ነው የተሰራችው። ባይንበር ዋቦት የሚባል እንደገና እሱም አለ። ዘይሮ በ1972 ዘ ፈርስት ኢንቴሊጀንት ሁማኖይድ ሮቦት ዋዝ ቡልት ኢን ጃፓን ዊች ዋዝ ኔምድ አስ ዋቦት። Wabot Marat was the first of this kind. It was able to communicate with person in Japanese as well as measure distance and the direction. No? Kasoga, yechin Wabot emibalon Japanese nachu yesarutna Kasoga communicate taragalech malatno. Anten mitawaron understand yaragal keza yimelisilal indegena ndemo bemahal distanceochina directionochin yemaleyet bahiri yenebaro artificial intelligence no malatno. ሌላው አርቲፊሻል ኢንተለጀንሲ በ1974 ዊንተር ወይ ደግሞ የድርቀት ዘመን ነው የሚባለው። በዚህ ዘመን እስከ 80 ውስጥ ዘፈርስት አርቲፊሻል ኢንተለጀንሲ ኦኬ ዘፈርስት አርቲፊሻል ዊንተር የሚባለው 1974 እስከ 80ዎቹ ነው። ዘ ዱሬሽን ቢትዊን ዘ 1974 ቱ 1980 ዋዝ ዘ ፈርስት አርቲፊሻል ኢንተለጀንሲ ዊንተር ዱሬሽን። Artificial intelligence is going to refer to the time period where the computer scientists deal with severe shortage of funding from the government for artificial intelligence research. ከዛ በፊት ይገርማቸዋል ከሁለተኛው ዓለም ጦርነት በኋላ በጣም ትልቅ ባጀት ተመድቦለት ለቴክኖሎጂ ትልቅ ስራ የሚሰራ ግን በዚህ ዘመን በዛ ከ1974 እስከ 1980 ውስጥ ባጀት ለአርቲፊሻል ኢንተለጀንስ ስራ የሚውል በጣም ኦልሞስት ድርቅ በነበረበት ጊዜ ነበረ ማለት ነው። During artificial winter semester interest in publicity of artificial intelligence was decreased ምክንያቱም የሰዎች ፍላጎትም ኦልሞስት የቀነሰ አሁን ልክ አሁን በእኛ ሀገር አንዳንድ ቴክኖሎጂዎች አዲስ ነገሮች ሲመጡ ሰፋር የምናደርገው ነገሮች አሉ። በዛ ሰዓትም እንደዚህ ናቸው ማለት ነው። ሌላው እንደገና ከ1980 እስከ 1987 address እንደገና after kaza after ወይ ደግሞ winter duration at come back with expert system ነው። ምክንያቱም expert system ማለት
ትንሽ ቢዝነሶች ላይ ነው አናሊሲስ የሚያደርጉ እና በሆነ አንድ ሰው ለምሳሌ በሆነ ስራ ላይ ኤክስፐርት ሲያደርግ በዛ ኤክስፐርት ሲስተም ላይ ነው የሚሰሩት። ቢዝነስ ፕሬዲክሽን ሊሆን ይችላል፣ ሰፖርት ሊሆን ይችላል፣ ወይ ደግሞ በማናጅመንት ሌቨል ላይ ከላይ ያሉት ማናጀሮች ይህንን ኤክስፐርት ሲስተም በመጠቀም አንዳንድ ውሳኔዎች ኖሩ ክሊርና አኩሬት የሆነ ዲሲሽን ለመስጠት የሚጠቀሙት ነው። ኤክስፐርት ሲስተም ወይ ፕሮግራም ዛት ኢሙሌት ዘ ዲሲሽን ሜኪንግ አቢሊቲ ኦፍ ሁማን ኤክስፐርት ማለት ነው። ከስ በሰው ከሆነ ለምሳሌ ባያስድ ይሆናል፣ በሚመጡ መረጃዎች ሞር ክሊር ላይሆኑ ይችላሉ ማለት ነው። ስለዚህ በዚህ ዘመን የተሰራው ኤክስፐርት ሲስተም የሚባል አርቲፊሻል ኢንቴለጀንስ ነው። In 1980, the first national conference of the American Association of Artificial Intelligence was held at Stanford University. No matter. Lelo winter way demo minelo ka 87 ska 93 yallo no. The duration between the year 1987 to 1990 was the second artificial intelligence winter duration against investors and the government stopped in funding for artificial intelligence research due to high cost. But not efficient results. ብዙ ዋጋ ጠየቀ፣ ግን የሚፈለገውን ውጤት ደግሞ ስላላገኙት ማለትም ዘክሮች such as Exicon was very cost effective. Exicon is the essential element for designing and construction professional driving change and transforming the way our world is built. የፈጠረበት ጊዜ ነበር ማለት ነው። ሌላው ዘ ኢመርጀንሲ ኦፍ ኢንቴሊጀንሲ ኤጀንትስ የሚባል አለ። ይህ ደግሞ ከ1993 ከ2011 ቢትስ ወርልድ ቼዝ ቻምፒዮን አሁንም ስቲ በነገራችን ላይ በቼዝ ዓለም ውስጥ ሰው ከኮምፒውተር ጋር አሁን ሰው ማሸነፍ ያቃተበት ጊዜ ላይ የደረሱበት ነው። ግሬት ካስፐሮቭ አንድ ቢካም ዘ ፈርስት ኮምፒውተር ቱ ቢት ወርልድ ቼዝ ቻምፒዮን ነው። ስለዚህ አርቲፊሻል ኢንተለጀንስ በተለያዩ ያው ምናልባት ኮምፒውተራችሁ ላይ ወይ ደግሞ ስልካችሁ ላይ ልታገኙ ትችላላችሁ። ብዙ ቼዞች ከኮምፒውተር ጋር ተጫወታችሁም ሊሆን ይችላል። ደረጃ አላቸው፣ በነገራችን ላይ ደረጃ አላቸው። መጀመሪያ ደረጃ፣ ሁለተኛ ደረጃ ብሎ እስከ ከፍተኛ፣ አሁን ከፍተኛ ላይ ያለው ሰው ማሸነፍ እስኪያቅተው ድረስ ማለት ነው። Zero 2010 for the first time artificial intelligence entered the home in the form of Roomba vacuum cleaner. በነገራችን ላይ በ2002 ነው ሮምባ የሚባለው አርቲፊሻል ኢንተለጀንስ ወይ ደግሞ ቫኪዩም ክሊነር ወይ ደግሞ ቤት የሚያጸዳ የተሰራበት ማለት ነው። አውቶኖመስ ሮቦቲክ ቫኪዩም ክሊነር ሶልድ ባይ ኢሮቦት የሚባል ሰውዬ ነው። ሌላው ቅድም IBM ዲፕ ብሉ ዋዝ ቼዝ ፕሌይንግ ኮምፒውተር ዴቨሎፕ ባይ IBM ኢት ዋዝ ዘ ፈርስት ኮምፒውተር ቱ ዊን ቦዝ a chess game and a chess match against the reigning world lord በጣም ወዘ ተባሉ ሰዎችን ያሸነፈበት ጊዜ ነበር። ሮምባ ደግሞ ሲሪየስ ኦፍ አውቶኖመስ ሮቦቲክ ቫኪዩም ክሊነር ቤት የሚያጸዳ። እነዚህ ሁለቱ አርቲፊሻል ኢንተለጀንሲ ዲቫይስ ኦር ማሽን የተሰሩት ዱሪንግ ዲስ ታይም ነው ማለት ነው። ሌላው ዲፕ ለርኒንግ ነው። ይሄ ዲፕ ለርኒንግ ሞር ኒውራል፣ ቅድም ነገርኳችሁ ከኒውራል ጋር በጣም የተያያዘ ነው። ቢግ ዴታ አንድ አርቲፊሻል ጀነራል ኢንተለጀንስ ኦልሞስት ከሰው ብሬን ጋር ነው። የሰው ብሬን እንዴት ነው የሚሰራው? በ2011 ለምሳሌ ዘሮ አይቢም ወሰን ወን ጆፓርዲ ባይ ኩዊዝ ሾው ዌር ኢት ሃድ ቱ ሶልቭ ኮምፕሌክስ ኩዌስችን አስ ዌል አስ ሬዲየል ዋሰን ሃድ ፕሮቭ ዳት ኩድ አንደርስታንድ ናቹራል ላንጉጅ አንድ ካን ሶልቭ ትሪኪ ኩዌስችንስ ኩዊክሊ። በጣም አስቸጋሪ የሆነ አሻሚ የሆኑ ዩዚንግ ዘ ናቹራል ላንጉጅ ሰው ኢቨን አንዳንድ ያሁን ለምሳሌ ኢቨን ከብሪቲሽ አሜሪካን ከአክሰንት ጀምሮ እነዛን ክላሪፋይ አድርገው መረዳት። አሁን ለምሳሌ ከማሽን ለርኒንግ ወይ ደግሞ ዳታ ፕሮሰሲንግ ሞርስ በጣም በጣም ስቲል ፐርፌክት አይደለም። በነገራችን ላይ ለምሳሌ ስፒች ሪኮግኒሽን ከወሰዳችሁ፣ ናቹራል ላንጉጅ ፕሮሰሲንግ ከወሰዳችሁ ስቲል ትሪኪ ናቸው እና በ2012 ጉግል ሀዝ ላንችድ አንድሮይድ አፕሊኬሽን ፊቸር ጉግል ናው ዊች ዋዝ አብል ቱ ፕሮቫይድ ኢንፎርሜሽን ቱ ዘ ዩዘር አስ አ ፕሬዲክሽን። ሁኔታዎችን፣ ወቅቶችን፣ ብዙ ነገሮችን ፕሬዲክት የሚያደርግ የተሰራበት ጊዜ ደግሞ በ2012 ነው። ዲፕ ለርኒንግ ኢዝ አ ፓርት ኦፍ ብሮደር ፋሚሊ ኦር ማሽን ለርኒንግ ሜተድ ቤዝድ ኦን አርቲፊሻል ኒውራል ኔትወርክ ዊዝ ሪፕሬዘንቴሽን ኦፍ ለርኒንግ። ጉግል ናው የሚለው ደግሞ በ2012 የተሰራው ደግሞ ጉግል ሞባይል አፕሊኬሽን ፎር አንድሮይድ operating system that gives users just the right information
at just the right time ማለት ነው። ትክክለኛውን መረጃ በትክክለኛው ሰዓት የሚሰጥበት ጊዜ ላይ የሆነ ማለት ነው። So በ2014 ደግሞ chatbot ወይ ደግሞ Egan Gossman on the competition was infamous Turing test ያለፈበት ልጅ 14 ዓመት ልጅ ነው። ያ 13 ዓመት ልጅ ነው ዩክሬናዊ ነው። Boy called Egan Gossman passes a Turing test as a real society እንትን የመጣ ልጅ ነው እና በዚህ Turing test ቀጥታ ማለት ነው ሙሉ በሙሉ እሱ እንትን የሚለውን ማሽን ያለፈበት ነው ማለት ነው። The year 2018 the project debaters from IBM debated on the complex topic with the two masters debaters and also performing extremely even የሚገርማችሁ የማስተርስ ተማሪዎችን ወይ ደግሞ ሪሰርች የሚሰሩትን ዲቤት ለማድረግ ማሽኑ እንደሰው ቁጭ ብሎ የሰራበት ነው ማለት ነው። የሚገርማችሁ project debater is the first artificial intelligence system that can debate human on complex topics. The goal is to help people build persuasive arguments and make well informed. Today we announced Google Duplex, a new technology for making a phone call. The user simply interact with a Google assistant. Google has demonstrated artificial intelligence program Duplex, which was a virtual assistant and which had taken hairdresser appointment on the call and a lady ለምሳሌ በቃ ቀጠሮ ማስያዝ ትችላላችሁ፣ ለሊት መነሳት ከፈለጋችሁ ይቀሳቀሳችኋል። ምን ዌዘሩ አለ ለምሳሌ ዌዘሩ ምንድነው፣ ምን አይነት ልብስ መልበስ አለብኝ ምናምን ነው ነገሮች ሁሉ ማስላት ትችላላችሁ ማለት ነው። So this is another demonstrated by Google ማለት ነው። ሌላው level of artificial intelligence ነው። ሌላው level of artificial intelligence ነው እነዚህ ብዙ አይነት ስቴጆች አሉ። ለምሳሌ ሩል ቤዝድ ሲስተም የሚባል አለ። this is the most common today fit in this bracket covering the everything from business software like robotic processing automation and domestic appliance to aircraft outputs እንላቸው ናቸው። ሩል ቤዝድ ሲስተም the most common artificial intelligence አቸው ሩል ቤዝድ ማለት just like እንደ ሮቦት ነገር ነው። በተሰጠው ሩል መሰረት ነው ያንን ሩል ተከትሎ ነው የሚሰራው። ለምሳሌ አንድ ተማሪ ዩኒቨርሲቲ ላይ ማለፍ አለበት የለበትም based on the organizational rule ማለት ነው። አንድ ስራ ቦታ የራሳቸው ሩል አላቸው። ሞርስ በቃ ያንን ሩል ነው የሚሰራው ማለት ነው። the most common artificial intelligence ነው ማለት ነው። ሌላው context awareness and retention ነው። ይሄ አልጎሪዝምስ አፍ ዴቨሎፕ ኢንፎርሜሽን አባውት ስፔሲፊክ ዶሜን ዌር አር ቢንግ አፕላይድ ይላል። ይሄ ምንድነው ናሮ ነው። ፎር ዘ ስፔሲፊክ ዶሜን ዌር አር ቢንግ አፕላይድ ዘ አር ትሬንድ ኦን ዘ ናውሎጂ ኤንድ ኤክስፒሪንስ ኦፍ ዘ ቤስት ሁማን ኤንድ ዘ ናውሎጂ ቤዝ ካን አፕዴትድ አስ ኤኒ ሲቹዌሽን ኤንድ ኩዌሪ አራይዝ ዌል ናውን አፕሊኬሽን ኦፍ ዲስ ሌቨል አር ቻትቦት ኤንድ ሮ አለምሳሌ በሮ ቻትቦት የሚላቸው አስተማሪ ሊሆን ይችላል የሚያስተምር ማለት ነው። በሆነ ኤሪያ ላይ ትሬንድ ነው ናውሎጂ ያለው ወይ ደግሞ ኤክስፒሪንስ ያለው እና የተሻለ ሰው አሁን ለምሳሌ ጥሩ አስተማሪ አንድ ጥሩ አስተማሪ ካለ ያን ሞዴል አድርገን በዛ ላይ መስራት ማለት ነው። ሌላው ዶሜን ስፔሲፊክ ኤክስፐርት የሚባላል this is somewhat beyond the capability of human ነው። the system build up expertise in specific context taking a massive volume of information which they can a massive volume of information they can use for decision making. Successful use cases have been seen in cancer diagnosis and a well-known Google DeepMind AlphaGo. Currently this type of limited to one domain only would forget all it knows about that domain if you started to teach it something else. AlphaGo ለምሳሌ AlphaGo ተስዱ is a computer program that combine advanced search theory with deep neural networks ማለት ነው። በexperts in specific context taking massive volume of information በጣም ብዙ መረጃዎች ካሉ እነዛም complicated የሆነ searching engineዎች የተሰሩት በዚህ ነው። ለምሳሌ Google ላይ
የሆነ ነገር ሰርች ብታደርጉ በጣም ብዙ መረጃዎች ካሉ ከዛ ውስጥ ዘ ቤስት ኦፍ ቤስት ሞር ሬሌቫንት ከእናንተ ከምትፈልጉት ላይ ያንን ኮምፔር አድርጎ በጣም ስትል በነገራችን ላይ ያላለ ከሚል ነገርም ኤክስፐርታይዝ ነገር ነው እና ለምሳሌ ሰርች ታደርጉ በጣም የሚመጡ መረጃዎች በሙሉ አይጠቅማችሁም። ስለዚህ ሞር ለዛ ሰው የምን ሊጠቅሙ ይችላል ብሎ የሚያነሳውን የተሻለ የሚያቀርብ ነው ማለት ነው። ሌላው አራተኛው ስቴጅ ላይ ያለው ሪዝኒንግ ማሽን ነው። አቢሊቲ ቱ አትሪቢዩት ሜንታል ስታተስ ቱ ዘምሰልፍ ውስጥ እንደ አዘር ስላል ትንሽ ሜንታል ስታተስ ወይ ደግሞ ቅድም እንዳገረኩ እያንዳንዱ ስቴጅ ከፍ እያለ ከፍ እያለ ነው የሚሄደው። ይሄኛው ደግሞ አቢሊቲ ቱ ሪዝን ማድረግ ወይ ደግሞ ካሉት ነባራዊ ሁኔታዎች ላይ ተነስቶ ከራሱም ሆነ ከሚሰማው ከነገሮች በመረዳት ይሄ ሀብ ኤሴንስ ኦፍ ቢሊፍ ኢንቴንሽን ናውሎጂ እና ሀው ዜር ኦን ሎጂክ ወርክስ። አሁን ለምሳሌ እናውቃለን እያንዳንዱ ሰው የራሱ የሆነ ባህሪ ያለና አሁን ለምሳሌ ስለ ሰንበሪ ስናነሳ ስለዛ ሰውዬ የምናውቀው ባህሪ ያለ ማለት ነው። ከዛ አንግል ላይ ተነስተን ዲሳይድ የምናደርገው ዚስ ሚንስ ዜይ ኩድ ሪዝን ኦር ኔጎሽት ዊዝ ሁማን እንድ አዘር ማሽንስ አት ዛት ሞመንት ዲስ አልጎሪዝም አር ስቲል ኢን ዴቨሎፕመንት ሀውቨር ኮመርሻል አፕሊኬሽን አር ኤክስፔክትድ ቱ ዊዝን ኔክስት ፊው ይርስ ማለት ነው። ይሄ ወደ ሂት ሊሰራ ወይ ደግሞ ሊሆን ይችላል ተብሎ የሚታሰብ የአርቲፊሻል ኢንቴሊጀንስ ሌቨል ነው ማለት ነው። ሌላው አምስተኛ ሌቨል ላይ ሰልፍ አዌርነስ ሲስተም፣ ይኛው አርቲፊሻል ጄኔራል ኢንቴሊጀንስ ነው በመባል ነው የሚታወቀው። ሁማን ላይክ ኢንቴሊጀንስ ነው በቃ እንደ ሰው ሞስት ኮመን ፖርትሬድ አን አርቲፊሻል ኢንቴሊጀንስ ሚዲያ ሀውቨር ኖ ሰች ዩዚንግ ኤቪደንስ ቱዴይ ኢት ኢዝ ጎል ኦፍ ማኒ ወርኪንግ ኢን artificial intelligence and some believe it could be realized already from 2000 በነገራችን ላይ ትንሽ ይከብዳል 2004 ላይ እንደዚህ አይነት ማሽን ይኖራል ብሎ ማሰብ ግን በቃ ቶታሊ እንደ በቃ ከሰው አእምሮ ጋር ፍጹም እኩል የሆነ artificial intelligence ይራሱ በነገራችን ላይ ለሰው እንኳን ይከብዳል ሰልፍ አዌር እኛ ራሳችን ያለን የሚያውቅ አይመስለኝም ምክንያቱም ብዙ ሰዎች ግን ሰው ነው የሚጠይቁት ስለራሳቸው ማለት ነው። ስድስተኛ ላይ አርቲፊሻል ኦር ሱፐር ኢንቴሊጀንሲ ይባላል። አርቲፊሻል አርጎ አውትስማርት ነው የኛ ደግሞ ጭራሽ ዘ ሞስት ኢንቴሊጀንት ሁማን ኢን ኤቭሪ ዶሜን ይላል። ሎጂካሊ ኢትስ ዲፊካልት ፎር ሁማን ቱ አርቲኩሌት ዋት ዘ ካፓቢሊቲ ማይት ቢ የት ዊ ውድ ሆፕ ኤግዛምፕል ውድ ኢንክሉድ ሶልቪንግ ፕሮብለም ዊ ሃቭ ፌልድ ሶ ፋር እስካሁን ኢቭን እኛ ወደቅንባቸው ወይ ደግሞ ያቃተን ነገሮች በሙሉ መስራት የሚችል ነው። ሰች ወርልድ ሃንገር እንድ ዳንጀረስ ኢንቫይሮንመንት ማለት ለምሳሌ ረሃብ አለ፣ የአካባቢ ችግር አለ፣ ብዙ ነገሮች ከተፈጥሮ ጋር ተያይዞ ከነገሮቹ እነዚህ ሁሉ መስራት የሚችል አርቲፊሻል ሱፐር ኢንቴሊጀንስ ይባላል። ቪቬሪ አስቶ ሄን እንደ ወዘር ሰች ካፓቢሊቲ ኩድ ኢቨን ቢ ፖስብል የዘር ፊው ኤክስፐርት ሁ ክላይም እት ካን ቢ ሪያላይዝድ ባይ 2029 ላይ እስካሁን ድረስ ሊሰውን ይችላል ብለው የሚያስባሉ። እነዚያ ልክ እንደ ፊልሞቻችን ማለት ነው። ፊልም ላይ አሁን ለምሳሌ ጀስት ዋት ዊ ካን ኢማጂን የሚደረ አሁን ለምሳሌ ፊልም ላይ ያሉ በሙሉ ሪያሊቲ ላይ ያሉ ፊክሽኖች ላይ ሊቦሎች ላይ ያሉት በሙሉ የሉም እና እንደዛው አስታክል ዲዚስ አዲያ ፎር አለው ምታ ፎር ኤግዛምፕል ፊልም ማሽን ተርሚኔተርስ አይታች ከሆነ ትንሽ ለሰው ከባድ ነው ማለት ነው። ሰባተኛው ሲንጉላሪቲ ኤንድ ትራንስሰንደንስ ዚስ ኢዝ አይዲያስ አዝ ዴቨሎፕድ ፕሮቫይድ አን ባይ ኤኤስአይ ስቴጅ 6 ላይ ያለው ማለት ነው። ሊድ ቱ ማሲቭ ኤክስፓንሽን ኢን ሁማን ካፓቢሊቲ ሁማን አርጉመንቴሽን ኩድ ካንኖት connect our brains to each other and to a future success of the current internet creating hive minds intelligence super ማለት ነው። collective intelligence እንደ ማለት ነው that shares ideas solve problem collectively and every gives other access to our dreams as observer or even በህልማችን ያየነው በሙሉ ወደ ቪዲዮ ቀይሮ የሚያሳየን ማለት ነው። ትንሽ ይከብዳል። ሌሎች እንኳን ምን እንደሚያስቡ እስከምንረዳ የሚያደርሰን አርቲፊሻል ኢንቴሊጀንስ ነው ማለት ነው። ሶ አርቲፊሻል ኢንቴሊጀንስ ካን ቢ ዲቫይድድ ኢንቱ ቫሪየስ ታይፕስ ነው። አሁን ደግሞ አርቲፊሻል ኢንቴሊጀንስ ካን ቢ ዲቫይድድ ኢንቱ ቫሪየስ ታይፕስ ነው ቤዝድ ኦን ካፓቢሊቲ በአቅም
weak artificial intelligence or narrow intellectual this type of artificial intelligence is able to perform dedicated task with intelligence no የተሰጠውን ነገር በአግባቡ ማድረግ የሚችል ማለት ነው እንደና ሮቦቶች አሉት ናቸው the most common and currently available artificial intelligence is narrow artificial intelligence in the world artificial intelligence is ማለት ነው narrow artificial intelligence cannot perform beyond its field or limitation as it is only trained or specific tasks since it is also termed as weak artificial intelligence narrow artificial intelligence can fail in unpredictable way of it cause beyond its limit ያን የተሰጠው ፕሮግራም ለተደረገው ብቻ የሚሰራ ነው ለምሳሌ እንደ አፕል ሰር is a good example of narrow artificial intelligence it operates with limited predefined range of function no set apple's person digital assistant or use machine learning and natural speech to answer question written or learn and search information ማለት ነው ለነገር ስንጠይቅ digital assistant ነገር ነው ይማራል ካሉት ለምሳሌ በተደጋጋሚ የምንጠቀመው ለምሳሌ ዩቲዩብ ላይ ሁሌ ሰርች የምናደርገው የትምህርት ወይ ደግሞ ሌላ ቪዲዮ ፊልሞች ምናምን ነገር ሊሆን ይችላል ከዛ እኛ ምን እንደምፈልግ ከመረዳት የተነሳ አሲስት ሊያደርገን ይችላል ማለት ነው ሁለተኛው general artificial intelligence is a type of intelligence that could perform any intellectual task with efficiency like human just in the whole in the solid intellectual task which in the idea behind the general artificial intelligence to make such a system that could be smarter and think like human on its own ከዛኛው ለየት የሚያደርገው ይሄኛው out of box ወይ ደግሞ የተሰጠው ነገር ብቻ ሳይሆን እንደ ሰው የራሱ የሆነ intelligence ያለው ማለት ነው there is no such system exists የለም በርግጥ which could come under general artificial intelligence can perform any task as perfect as human it may arrive within the next 20 or so years but it has challenge relating to hardware the energy consumption required to this perform machine and as needs solve for catastrophic memory loss that affect even the most advanced deep learning algorithm of today when deep learning የምንላቸው almost ከሰው brain ጋር ያለው ስራ የሚሰራው እንኳን ይናል perfect አይደለም ማለት ነው ሌላ super artificial intelligence level of intelligence of system at which machine could surpass ማለት exceed ማለት ነው human intelligence and can perform any task better than human with cognitive property no? which human cognitive this refers to aspect like general wisdom problem solving and creativity it is an outcome of general artificial intelligence ትንሽ በጣም ከፍ ይላል በጣም ከፍ ይላል creative no? even ሰዎች የፈጡበት መንገድ ሳይሆን ራሱ የሆነ መንገድ ጥበብ የተሞላ ትንሽ ይከብዳል so some key characteristics of strong artificial intelligence include capability include the ability to think to reason solve the puzzle make judgments plan learn and communicate on its own super artificial intelligence is still a hypothetical concept of artificial intelligence the development of such system in real is still world changing tasks ነው ማለት ነው ስለዚህ እነዚህ እስካሁን ያየናቸው based on capability ናቸው አሁን ደግሞ ካሉት based on functionality በሚሰሩት ስራዎች ደግሞ ምን አይነት artificial intelligence አሉ reactive machine ይሄ reactive machine የሚባለው ምንም አይነት memory የለው purely reactive machine are the most basic type of artificial intelligence such as artificial intelligence system do not store memories or past experience for the future actions ወይ ደግሞ ምንም ከዚህ በፊት ያሉት ነገሮች የሚያገናዝቡ መረዳት ያለባቸው ደግሞ memory አያስፈልጋቸው this machine only focus on current scenario and react on its per possible best actions ማለት ነው ለምሳሌ ቤቱ ጨለማ ከሆነና ልክ ቤቱ ሲንገባ እኛ መኖራችን ሴንስ አልቦ ማብራት ማለት ነው ስለዚህ ለምሳሌ ጧት ተነስተን ቡና በይቀይቆ ያንን ማሽን ኢሚዲየትሊ ቡና እኛ መጣለን ማለት ነው ስለዚህ so የኛው ማሽን ምንድነው የሚያደርገው ሜሞሪ ነው ለምሳሌ አርቲፊሻል ኢንተለጀንስ ሪአክቲቭ ማሽን ከሚባሉት ውስጥ ሄደ ቡና ብለ ብትጠይቀው
ትናንትና ምን ጠጣ ምን በላ የሚል ነገር የለውም አለ። ቡና ካልኮ ቡና ነው። ሀዝ ኖ ሜሞሪ አስ ዌል አስ ምንም አይነት ፓስት ኤክስፒሪንስ አያስፈልገውም ፎር ፊውቸር አክሽንስ ማለት ነው። አይቢኤም ዲፕ ብሉ ሲስተም አን ኤግዛምፕል ኦፍ ሪአክቲቭ ማሽንስ። ቅድም እንዳወራሁላችሁ ቼዝ፣ አሁን ለምሳሌ ቼዝ ለመጫወት አንተ ካነሳው ላይ ሆኖ ነው ፕሬዲክት የሚያደርገው እንጂ መጀመሪያ ያነሳውን ነገሮች ወደኋላ ተመልሶ አያይም ማለት ነው። ጉግል አልፋጎ ኢስ ኦልሶ አን ኤግዛምፕል ኦፍ ሪአክቲቭ ማሽን። Deep Blue was chess playing computers developed by IBM. It was first computer to win both chess game and a chess match against Ryan world champions under regular time of control. Even under me, timing rasu. AlphaGo is the first computer program to defeat professional human go player. Landmark achievement that experts believe was decade ahead of its time. So reactive machine ማለት እነዚህ ናቸው። አንደኛ ሜሞሪ ያላቸው፣ ሁለተኛ past experience ያላቸው and future experience ማድረግ ይችላል ማለት ነው። ሌላው limited memory based on functionality artificial intelligence ይቻሉ። limited memory ማለት በዛ ወቅታዊ ነገሮች ለምሳሌ self driving car ከወሰዳችሁ አንድ self drive የሚያረግ car ዛጋ ቆሞ ፍለፊቱ ስላለ ኳላው ስላለ መኪና ሴንስ ያረጋል ከፍለፊቱ ልክ ካለፈ በኋላ በፊት የነበረውን የሚያስበው ነገር የለም ማለት ሊሚትድ ሜሞሪ ናቸው። እዛው አካባቢ ያሉት ነገሮች ብቻ ነው ኢንቫይሮንመንት ሴክስ የሚያደርገው ማለት ነው። ኢትስ ኤ ማሽን ካን ስቶር ፓስት ኤክስፒሪንስ ኦር ሰም ዴታ ፎር ሾርት ፒሪድ ኦፍ ታይም። ዲስ ማሽን ካን ቢ ዩዝድ ቱ ስቶር ዴታ ፎር ሊሚትድ ታይም ፒሪድ ኦንሊ። ሰልፍ ድራይቪንግ ካር are one of the best example of limited memory system. This car can store the recent speed of nearby cars, the distance of the other cars, the speed limits, and the other information to navigate the road. So, based on functionality. Theory of mind, based on functionality. This is an artificial intelligence should understand human emotions, people beliefs, and be able to interact socially like human. ትንሽ ከበድ ይላል። ልክ እንደ ሰው የሰው ባህሪን ያውቃል፣ የዘን ሰውዬ ባህሪ ያውቃል፣ ያ ሰውዬ ምን እንደሚወድ ምን እንደሚጠላ ምን ነገር። ኦልሞስት ቲዮሪ ኦፍ ማይንድ ነው። ዚስ ታይፕ ኦፍ አርቲፊሻል ኢንቴሊጀንሲ ማሽን ስቲል ኖት ዴቨሎፕድ፣ እስካሁን አልተሰራም፣ የለም። ግን በት ሪሰርቸርስ አር ሜኪንግ ሎትስ ኦፍ ዲፈረንት ኤንድ ኢምፕሩቭመንት ፎር ዘ ዴቨሎፕመንት ሳች አርቲፊሻል ኢንቴሊጀንሲ ማሽንስ። አራተኛው ሰልፍ አዌርነስ ነው። This is a future artificial intelligence. This machine will be super intelligent and will have their own consciousness, sentiment, and self-awareness. This machine will be smarter than the human mind. Self-awareness, artificial intelligence does not exist in reality state, and it is hypothetically concept, no? It's imaginary matter. So this is the types of artificial intelligence what we have seen so far, based on capability and based on functionality. And the more application of artificial intelligence, በነገራችን ላይ application of artificial intelligence ብዙ ናቸው። ካሉት ውስጥ ተወሰኑትን point ለማድረግ ሞክራለሁ። artificial intelligence in agriculture ለምሳሌ area which requires various resources, labors, money, time for best result. And so እርሻውን በትራክተር እያረሰ በድሮን ደግሞ ከላይ መቆጣጠር ይችላል። ላፕቶፕ ላይ ቁጭ ብሎ በሬው ወደ ማሳ እንዳይገባ እንዴት መዘራት እንዳለበት ኤቭሪቲንግ ቨርቹዋሊ በማየት በትራክተር ዊዛውት ድራይቨር ያለምንም መስራት ይቻላል ማለት ነው። ሶ እነዚህ ሴንሰሮች ያስፈልጋሉ፣ ዋይፋዮች ያስፈልጋሉ። So nowadays agriculture has become digital and artificial intelligence is emerging in this field. Agriculture is applying artificial intelligence as agricultural robotics so and even after unit nowadays scan dress macroit chilal how can monitor predict analysis lemsali men yakil lena martin chilalen milon you can easily predict based on the information you have. So artificial intelligence in agriculture can be very helpful for farmers. Another type of artificial intelligence in healthcare, no? In the last 5 to 10 years,
artificial intelligence become more advantageous for the healthcare industry, going to have a significant impact on this industry. Healthcare industry are applying artificial intelligence to make better and faster diagnosis than humans. Artificial intelligence can help doctors with diagnosis and can inform when patients are worth seeing so that medical help can reach their patient before hospitalization. ለምሳሌ እንደነሰኳር ቢኖረው ለምሳሌ የሰውየው ስልክ ሲሙ ጋር በማገናኘት ሰውየው የስኳሩ መጠን ዶክተሩ ማወቅ ይችላል ማለት ነው። ሰውየው ይተኛ ይውደል እና እያንዳንዱ ሶ አናሊዚከር ግን ኢንዲቪዥዋል ሰዎች ምን እንዳመማቸው ነው። ደስ ማይክሮቺፕሶች በሶስት ተቀብሮ የሰዎችን ጤና ሁሉ ነገር ለብቻ ማለት ማድረግ የሚ ሌላው አፕሊኬሽን ኦፍ አርቲፊሻል ኢንተለጀንሲ ኢን ኤዱኬሽን ነው። ቻትቦት ለምሳሌ አስተማሪ ነው። ደስ በጃፓን በቻይና ብዙ የሚጠቀሙት ካስተማሪ ልክ ቻትቦት ነው ለማስተማሪያ ማለት ነው። ኢስ ካን አውቶሜት ግሬዲንግ ሶ ዛት ዘ ቱቶር ካን ሃቭ ሞር ታይም ቱ ቲች and can communicate with students as teaching assistants. Artificial intelligence in the future can be work as personal virtual tutor for students, which will be accessible easily at any time and any place. Especially by the time it's there. But artificial intelligence in finance and e-commerce. In finance and e-commerce, no? Finance industry are the best match for each other. The finance industry is implementing automation chatbot. Chatbot on bizu botan natural language processing like expert system like bizu nagarochu adaptive intelligence algorithm trading and machine learning to financial process nazilu finance and artificial intelligence providing a competitive edge to the e-commerce industry that's become more demanding in the e-commerce businesses. Artificial intelligence helping shoppers to discover associated product with recommended size color. ለምሳሌ የሆነ ሱፐር ማርኬት መግዛት ተፈልጋችሁ ወረቀታችሁ ላይ ማስታወሻችሁ ላይ ይዛችሁ ሄዳችሁት ያን ሴንስ በማድረግ እንኳን ሱፐር ማርኬት የምትገዙት ነገሮች እቃዎች ራሱ በመንቀሳቀስ እናንተ ማስታወስ የሚችልበት አሲስት ማድረግ ይችላል ማለት ነው። ሌላው in gaming no can be used for gaming purposes and machine can strategy ቅድም በጣም ብዙ አፍተናል እንደ data security ካስፈልገ security of data is crucial for everyone company and cyber attack are growing very rapidly in the digital world. Artificial intelligence can be used to make your data more safe secure. Some examples such as EcoBots A12 platform are used to determine software bugs and cyber attack in a better way. Ego, we use ego especially as bots that can determine whether a software bug which may cause security issue is exploitable if vulnerable. ማለት vulnerable ሆኗል ወይ ደግሞ ኢቭን የእናንተ ሶፍትዌር ወይ ደግሞ የእናንተ ማሽን እየተጠቀማችሁ ያላችሁት በቀላሉ ደካማ ጎኑ ሊታወቅ የሚችል ከሆነ ሁሉ ሊያስጠነቅቃችሁ ይችላል ማለት ነው። የሆነ ሌላው ሰው አክሰስ ማድረግ መቻል ሁሉ ሰምብል ኦፍ አውትላየር ዲቴክሽን ሜተድስ። አውትላየር ማለት ወጣ የሆነ ወጣ ያለ ነገር ካየ ሊጠቁማችሁ ይችላል ማለት ነው። አርቲፊሻል ኢንተለጀንሲ ኢን ሶሻል ሚዲያ ሳይት ሰች አስ ይሄ በጣም በተደጋጋሚ ያወራሁት ፓርት ስለሆነ ብዙም እንትን አይደለም። ፌስቡክ ላይ ለምሳሌ ፍሬንድ ሪኩዌስት እናደርግ ሪኮመንድ ያደርገናል የምናውቃቸው ሰዎች ያመጣል ወደ ፊት ለፊት። እነዚህ አሁን ለምሳሌ የአንዱ አርቲፊሻል ኢንተለጀንስ ትዊተር ላይ ማለት ኢትዮጵያ ውስጥ ካለ አሁን ለምሳሌ ኢትዮጵያ ውስጥ ያሉትን ትዊት የሚደረጉት ነገሮችን ፊት ለፊት ላይ ያመጣል። ስናፕቻት nowadays በጣም በአለም ላይ ሰዎች እንትን የሚያደርጉት ማለት ነው። በቢሊዮንስ ኦፍ ዩዘርስ ፕሮፋይል ዊች ኒድ ቱ ቢ ስቶርድ ኤንድ ማኔጅድ ኢን ቬሪስ ኤፊሺየንትሊ። አርቲፊሻል ኢንተለጀንስ ካን ኦርጋናይዝ ኤንድ ማኔጅ ማሲቭ አማውንት ኦፍ ዴታ ኤንድ ካን አናላይዝ ሎትስ ኦፍ ዴታ ቱ አይደንቲፋይ ዘ ላተስት ትሬንድ ሃሽታግ ሪኳየርመንትስ ኦፍ ዲፍረንት ዩዘርስ ማለት ነው። ሌላው በትራቭል እንደ ስፖርት ቅድም የነገርኳችሁ ነው። ላይክ self driving suggests a hotel driver arrangements flightochin nazine siyolu mastakakal ichilal manno automotive industry kedem yanagako nedaj allo sale on nedaj maddiawoch inkwan ka sent kilometer indalluna ezaga yadersal ayadersem hullu suggest marak michilbet
ነገሮች አርቲፊሻል ኢንተለጀንስ ማለት ነው። ኢንተርቴንመንት ሮቦቲክስ አርቲፊሻል ኢንተለጀንሶች አሉ። ሁሉም ሮቦቶች አርቲፊሻል ኢንተለጀንስ አይደሉም። የተወሰኑ ሮቦቶች ከሮቦት አውቶ ቦክስ ማሰብ የሚችሉ ካሉ ደግሞ አርቲፊሻል ኢንተለጀንስ ማለት ይችላል ማለት ነው። This is entertainment like Netflix ለምሳሌ ፊልም የሆነ ፊልም ስናይ ያንን የሚሰሩ ፊልሞች አማዞን ላይ ነው። ሽንኩርት ከገዛ ከሽንኩርት ጋር አብሮ ድንች ነው ይችላል። እነዛ ነገሮች ሁሉ አሲስት ማድረግ ማሽን ለርኒንግ ወር አርቲፊሻል ኢንተለጀንስ አልጎሪዝሞች ስላለው ሪኮመንዴሽን ያደርጋል ማለት ነው። ይሄ ቶታሊ አርቲፊሻል ኢንተለጀንስ ወይ ደግሞ ቻፕተር 3 ላይ ያየነው እስካሁን ድረስ ይመስላል። በላይ ይባላለው። በሚቀጥለው ኢንተርኔት ኦፍ ቲንግስ እናያለን ማለት ነው። አመሰግናለሁ።